በኦሮሚያ ክልል ምዕራብ ጉጂ ዞን እና በደቡብ ክልል ጌዲዮ ዞን በተለያዩ ጊዜያት የተፈጠረው ግጭት ተደጋጋሚ በመሆኑ መንግስት ጥናት ላይ ተመስርቶ ህገ መንግስታዊ ምላሽ እንዲሰጥ የጌዲዮ ዞን ምሁራን ማህበር ጠየቀ። የምሁራን ማህበሩ በቀጣይ መፍትሄ ከማፈላለግ ጀምሮ ሰብአዊ ድጋፎችን ለማሟላት በተደራሽ መንገድ እንደሚሰራ የማህበሩ አባላት ተናግረዋል። በዚህ ጉዳይ ላይ ተጨማሪ መረጃ ሊሰጠን ሪፖርተራችን ሚካኤል ገዙ ተጨማሪ ሊያደርሰን በቀጥታ መስመራችን ላይ ይገኛል። እንደምናመሸህ ሚካኤል፣ እንዴት ነው አጠቃላይ የማህበሩ አባላት ምን አሉ? ያነጋገርካቸው ካሉ የተነሱ ነጥቦችም ካሉ ብታወራ ነው። አመሰግናለሁ መሰለ። እንግዲህ ከወራት በፊት በኦሮሚያ ክልል ምዕራብ ጉጂ ዞንና በደቡብ ክልል ጌዲዮ ዞን ውጭ በተፈጠረው ግጭት ምክንያት እንግዲህ በርካቶች ከቀያቸው ተፈናቅለዋል። እንግዲህ ይህ ግጭት ዘላቂ መፍትሄ ሳያገኝ ወራትን ተሻግሮ ዛሬ ላይም በርካቶች በመጠለያ ውስጥ ለመኖር ተገደዋል። በጌዲዮ ዞን ብቻ እንኳን ወደ 77 መጠለያዎች ውስጥ ከ800 ሺህ በላይ ዜጎች ናቸው በመጠለያ ጣቢያዎች የሚገኙትና ሰብአዊ ድጋፎች የተደረገላቸው የሚኖሩትና እንግዲህ ተፈናቃዮቹ ከመኖሪያ ቀያቸው በመፈናቀላቸው ለተለያዩ ሰብአዊ ቀውሶች ተጋልጠው እንደነበር እንግዲህ በተለያዩ ጊዜያቶች መዘገባችን የሚታወስ ነው። ይህን ችግር ለመቅረፍ እንግዲህ በዞኑ የተለያዩ ተግባራት የተከናወኑ ነበር። በሀገር ሽማግሌዎች፣ በዞኑ የስራ ኃላፊዎች፣ እንደዚሁም ደግሞ በሚመለከታቸው ሁሉ ከዚህ ቀደም የተለያዩ ተግባራት ተከናውነዋል። እንደዚሁም ደግሞ በምክትል ጠቅላይ ሚኒስትር ደመቀ መኮንን የሚመራ የብሔራዊ ኮሚቴም ተቋቁሞ የተለያዩ ተግባራትን እያከናወነ ነው የሚገኘውና ዛሬ ደግሞ እንግዲህ የጌዲኦ ዞን ምሁራን ማህበር ዛሬ ተመስርቷል። በዚህ መሰረታ ላይ እንግዲህ የተለያዩ ሀሳቦች ተነስተዋል። የዚህ የምሁራን ማህበር አስፈላጊነቱም እንግዲህ ሲገለጽ እንደነበረ በዋናኛነት እነዚህ ተፈናቃዮችን ወይም ደግሞ በሀገሪቱም ሆነ በዚህ አካባቢ ለሚፈጠሩ ችግሮች በተለይም ደግሞ እንደነዚህ አይነት ግጭቶች ከመፈጠራቸው በፊት ችግሮቹ ላይ ቅድመ ጥናት በማድረግ ችግሮች እንዳይከሰቱ መከላከልና ከተከሰተም በኋላ ደግሞ ጥናት ላይ መሰረት በማድረግ መፍትሄ ለማፈላለግ ያስችላል ተብሎ ነው የታመነበትና እንግዲህ በዛሬው የምሁራን መድረክ ላይ የዞኑ ዋና አስተዳዳሪ አቶ ኃይለማርያም ተስፋዬ እንደዚሁም ደግሞ የተለያዩ የዞኑ ተወላጆች በተለያዩ የምርምር ተቋማት ዩኒቨርሲቲዎች ውስጥ የሚያስተምሩ ምሁራንና የአካባቢው ሽማግሌዎች የአባገዳዎች ተገኝተው በመድረኩ ውይይት ተደርጓል። ጥናታዊ ጽሁፍም ቀርቦ ነበር። ጥናታዊ ጽሁፉን እንግዲህ የጌዲዮ ዞን ምሁራን ማህበር ሰብሳቢ አቶ ክብሮ ማሞ ጥናታዊ ጽሁፉን አቅርበዋል። ጥናታዊ ጽሁፉ በዋነኛነት እንግዲህ የጌዲኦና የጉጂ ህዝቦች የጋራ መስተጋብራቸውም እንደሚመስል እንደዚሁም ደግሞ የዘር ሀረጋቸውም ከአንድ እንደሚመዘዝ ያተኮረ ከዛ ባሻገርም ደግሞ ግጭቶች ከዚህ ቀደም የጋራ የሆኑ መስተጋብሮቻቸውን በማጉልበት ግጭቶቻቸውን የሚፈቱበት ሁኔታ እንዳለና ከአንድ ሀረግም የሚመዘዙ ነገር ግን አሁን የተፈጠረው ግጭት ምንድን ነው፣ መሰረቱ ችግሩ ምንድን ነው የሚለውን የዳሰሳ ጥናት ተደርጎ እዛ ላይ ቀርቧል። በቀረበው ጽሁፍ ላይ እንግዲህ የተለያዩ ሀሳቦች ሲሰነዘሩ ነበር። በተለይም ደግሞ ከተሳታፊዎቹ የተሰጡ ሀሳቦች ይህ ችግር የህዝብ ለህዝብ ግጭት አይደለም፣ የተወሰኑ አካላት የሚሰሩት ነው። ስለዚህ ትኩረት አልተሰጠውም። በመንግስትን ደረጃም እንደዚሁም ደግሞ በሌሎች የሚመለከታቸው አካላትም ይህን ችግር ለመቅረፍ ከዚህ ቀደም ትኩረት አልሰጡትም የሚሉ ሀሳቦች ተነስተዋል። አሁን ላይም ሰብአዊ መብቶች ጥሰት አለ፣ አሁንም የሚሞቱ ሰዎች አሉ። ስለዚህ እነዚህ መስተካከል አለባቸው የሚሉ ሀሳቦች ከተሰጡ በኋላ የባለ 8 ነጥብ የአቋም መግለጫ አውጥተዋል። በአጠቃላይ እንግዲህ ይህ የ8 ነጥብ ያለው የአቋም መግለጫ ላይ የተለያዩ ሀሳቦች ተካተውበታል። አንዳንዶቹን ለማንሳት እንግዲህ በመጀመሪያ ደረጃ ያስቀመጡት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ በሀገሪቱ ያመጧቸው ለውጦች መልካም መሆኑን በአቋም መግለጫው ላይ ተገልጿል። ይህ መልካምነት እንግዲህ በዚህ ወደዚህ አካባቢ የተፈጠረውን ግጭትም በመፍታት መፍትሄ በማበጀት ሊታይ ይገባል። ስለዚህ ጠቅላይ ሚኒስትሩ ወደዚህ አካባቢ መምጣትና መጎብኘት አለባቸው የሚለው ዋነኛው ነው። ከዛ ባሻገር ደግሞ የህግ በላይነትን ከማስከበር አንጻር አሁንም ቢሆን ግጭቶች አሉ፣ ሰብአዊ ቀውስ ይከሰታልና ለዚህ መፍትሄ ያስፈልገዋል የሚሉ አንቀጾች ተካተውበታል። እንደዚሁም ደግሞ ከዚህ ቀደም እንግዲህ በተለይም ደግሞ መገናኛ ብዙኃን እና የመንግስት አካላት መንግስት ለጉዳዩ ትኩረት አልሰጠውም ነበር ግጭቱ በተከሰተበት አካባቢ። ይሁን እንጂ ከጥቂት ጊዜያት ወዲህ ሚዲያዎችም ሆነ የመንግስት አካላት ለጉዳዩ ትኩረት ሰጠውት የተሻለ እንቅስቃሴ ሂደት ሄደናል። ሰብአዊ መብቶች፣ ሰብአዊ ጥሰቶችንም ችግሮችን ለመቅረፍ መልካም ነገሮች የታዩ ስለሆነ ይሄ መቀጠል አለበት የሚልና ከዚህ ባሻገርም ደግሞ ግጭቱ ከ1969 ጀምሮ የቆየ በመሆኑ ተደጋጋሚነት በተለያዩ አመታት የሚከሰት በመሆኑ
ይህ ችግር ህገ መንግስታዊ መሰረት ኑሮት መፍትሄ ሊሰጠው ይገባል። የሰዎች ሰብአዊ መብትና ዲሞክራሲያዊ መብቶች እየተጣሱ ስለሆነ ህገ መንግስታዊ መሰረት ሊኖረው ይገባል የሚል ሀሳቦች ተነስተዋል። እንግዲህ ዛሬ ያለው ውሎ ይሄን መስል ነበር። ተጨማሪ መረጃዎችን እንግዲህ በነገው የዜና ወጃችን ምን አደርስ ነው የሚሆነው መሰለ። አመሰግናለሁ ሚካኤል ለሰጠው ማብራሪያ።